ዋና ዋና ዜና። የቅማንት ቀጠና አመራሮች መንግስት ይቅርታ አድርጎላቸዋል በሚል አዋክበው ያስገቧቸውን ሰዎች ለእስር መዳረጋቸው ተሰማም። ህዝብን በማዋከብ ሊገታ የሚችል የቅማንት ትግል እንደሌለ አርሶ አደሮች ገለጹ። የአማራ ልሂቃን የጉራጌን ክልልነት የሚደግፉበት መንገድ ከጤነኝነት የመነጨ አለመሆኑ ተነገረም። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን፣ አብራችሁን ቆዩ። የቅማንት ቀጠና አመራሮች መንግስት ይቅርታ አድርጎላቸዋል በሚል አዋክበው ያስገቧቸውን ሰዎች ለእስር መዳረጋቸው ተሰማም። ከሰሞኑ ጄኔራል አበባው ታደሰና የክልሉ ባለስልጣናት ጭልጋ ወረዳ አይከል ከተማ ተገኝተው የፌዴራሉ መንግስትና ክልሉ ምህረት አድርጎላቸዋል፣ ገብታችሁ በሰላም መኖር ትችላላችሁ በማለት ሲያዋክቡ ሰንብተው ተቀባይነት ሲያጡ ተሳደው ጫካ በገቡ ቤተሰቦች ላይ ጫና በመፍጠር እንዲገቡ ካደረጉ በኋላ ወደ እስር ቤት እንደወረወሯቸው ታውቋል። እስከ ነሐሴ 1 ቀን 2014 ዓ.ም ከገቡ ከነትጥቃቸው በሰላም መኖር ይችላሉ ከተባለው ቀን ካሳለፉ ግን መንግስት ጦር አዝምቶ የማያዳግም እርምጃ ይወስድባቸዋል በማለት በቤተሰቦቻቸው ግፊት ከመንግስት ጋር ተነጋግረው ሰላማዊ ህይወታቸውን ለመቀጠል አስበው ለእስር ከተዳረጉት መካከል ወጣት መብራቱ አዛናው ከጭልጋ፣ አቶ ሻምበል አየሌ ከመተማና ሌሎችም ይገኙበታል ተብሏል። ወጣት መብራቱ አዛናውንና አብረው ተሳደው የነበሩ ጓደኞቹን ለመያዝ የተሳነው የወረዳው አመራር ወደ ቤተሰቦቻቸው ሽማግሌ ጭምር እየላከ መንግስት ላንዴና ለመጨረሻ ጊዜ ምህረት አድርጓል፣ ከዚህ በኋላ ኃላፊነት አይወስድም፣ ተሎ አስገቡ እያለ ሲያዋክብ ሰንብቶ በቤተሰብ ጫና በሰላም እንዲገቡ ካደረገ በኋላም ለእስር ዳርጓቸዋል ያሉን ለጉዳዩ ቅርበት ያላቸው የመረጃ ምንጮቻችን ከእስር ቤት እያወጡ ከፍተኛ ድብደባ እየፈጸሙባቸው መሆኑንም ገልጸዋል። አመራሩ ከቤተሰቦቻቸው ጋር ሲነጋገር ትጥቃቸውንም አናስወርድም፣ የታድሶ ስልጠና ሰጥተን ሰላማዊ ህይወታቸውን እንዲመሩ እናደርጋለን ብሎ ቃል ገብቶ እንደነበርና ከገቡ በኋላ ግን መሳሪያቸውን ነጥቆ ወደ ማጎሪያ ቤት ከመወርወሩም በላይ ከእስር ቤት እያስወጣ በፋኖ ከፍተኛ የሰብአዊ መብት ጥሰት እያስፈጸመባቸው ነው ሲሉ የመረጃ ምንጮቻችን ተናግረዋል። እንደ መረጃ ምንጮቻችን ከሆነ ከዚህ በፊት የክልሉ ልዩ ኃይል የፋኖ ታጣቂና ሚሊሻም በጋራ በመሆኑ በቅማንት ህዝብ ላይ የፈጸሙትን የዘር ማጥፋት ወንጀል እጃቸውን በሰላም በሰጡት ሰዎች ለማላከክ ስራ እየተሰራ መሆኑ ታውቋል። በዚህ ጉዳይ ተጨማሪ መረጃ የሰጠን የነጻነት ታጋይ አቶ ሻምበል አየልኝ የተባለ ሰው ከሁለት ጓዶቹ ጋር መተማ ወረዳ መቃ ቀበሌ ታስረው ከፍተኛ የሰብአዊ መብት ጥሰት እየደረሰባቸው መሆኑን ጠቅሶ በማንነታቸው ተሳደው በዱር በገደል ያሉ ታጋዮች በመንግስት ማደናገሪያ ሳይሸነገሉ በጽናት እንዲታገሉ ሲል አሳስቧል። ከዚህ በፊትም በምህረት ስም እያደናገሩ የተሳደዱ ጓዶቻቸውን በማስገባት እስከ መግደል ድረስ እርምጃ መውሰዳቸውን ያነሳው የነጻነት ታጋዩ በዚህ ወቅት ከአማራ ባለስልጣናት ጋር ቀርቦ ለመነጋገር መሞከር በፈቃደኝነት ለመሞት ከመዘጋጀት አይተናነስም ብሏል። ህዝብን በማዋከብ ሊገታ የሚችል የቅማንት ትግል እንደሌለ አርሶ አደሮች ገለጹም። የቅማንት ኮሚቴ ተደብቋል በሚል በየቀበሌው የሚደረገውን ህገወጥ ዘመቻ ማውግዘዋል። በየቀበሌው የገባ ህዝቡን እያሳደደ ያለው የክልሉ ተስፋፊ ኃይል በእያንዳንዱ አርሶ አደር ቤት እየገባ ቀምቶ እንደሚበላና ሌላም ንብረት እየዘረፈ መሆኑን ለጃኖ ቅማንት ሚዲያ ተናግረዋል። የቅማንት ህዝብ ጥያቄ ተጀምሮ እስካሁን የእርሻን የመከርንና የአረምን ወቅት ጠብቀው አካባቢያችን ላይ ችግር ሲፈጥሩ ነበር የሚሉት አርሶ አደሮች ከሚያዝያ ወር 2013 ዓ.ም ወዲህ ግን ያለምንም ማቋረጥ በሁሉም የቅማንት ቀጠናዎች በሚባል ደረጃም የዘር ፍጅቱን አጠናክረው ቀጥለዋል ብለዋል። አርሶ አደሮች አክለውም በኃይል የቅማንትን ትግል ማስቆም የሚቻል ቢሆን እስካሁን የተፈጸመብን ዘግናኝ ወንጀል ከበቂ በላይ ነበር በማለት ትግሉን አጠናክረው እንደሚቀጥሉ ገልጸዋል። ከሚያዝያ ወር 2013 ዓ.ም ወዲህ የተለያዩ የግብርና ተግባራትን በደቦ ለማከናወን መቸገራቸውን የገለጹት አርሶ አደሮች ተሰባስበው ስራ ሲሰሩ በመንግስት ታጣቂዎች ድንገተኛ ጥቃት ሲደርስባቸው መቆየቱንም አውስተዋል። በዚህ ጉዳይ ተጨማሪ መረጃ የሰጡን የነጻነት ታጋዮች አርሶ አደሩ በአንድ ላይ ተሰባስቦ ስራ መስራት ይቅርና መንግስት ባሰማራው ሽፍታ ልጆቹ ስለሚታገቱበት እንስሳትን ራቅ ወዳለ ቦታ ለግጦሽ ልኮ ማስጠበቅ ካቆመ ሰነባብቷል ብለዋል። በተለይም በላይ አርማጭሆ ጋባሮቢት ቀጠናና በጭልጋ ወረዳ የታች አርማጭሆ አዋሳይ ቀበሌዎች የሚኖሩ ቅማንቶች ከብልጽግና ሸሽተው በአማራ ቀበሌዎች በተደበቁ ፋኖዎች ከብቶቻቸው ሲዘረፉና ልጆቻቸው ሲታገቱ መቆየታቸውን አውስተዋል።
የክልሉ መንግስት የቅማንት ኮሚቴን ለመያዝ በሚል ምክንያት ህዝቡን እያሰቃየ መሆኑን የገለጹት የነጻነት ታጋዮች ከሰሞኑ ቁጥሩ በውል ያልታወቀ የታጠቀ ኃይል ወደ ጎንደሮች ማርያም ቀበሌ ዘልቆ ገብቶ እንደነበርና የአካባቢው ህዝብ ተደራጅቶ እንዳባረረውም ጠቁመዋል። የነጻነት ታጋዮች አክለውም በየጊዜው ተደራጅቶ በተለያዩ ቀበሌዎች እየገባም የሚያስራቸውን የሚዘርፋቸውንና የሚገርላቸውን ወራሪ ኃይል የአጸፋ መልስ ሊሰጡት ይገባል ሲሉ ለአርሶ አደሮች ጥሪ አቅርበዋል። የአማራ ሊቃን የጉራጌን ክልልነት የሚደግፉበት መንገድ ከጤንነት የመነጨ አለመሆኑ ተነገረም። አንድ ለብዙ ተደራጅቶ በአንድ ክልል ታጭቆ የነበረው የደቡብ ኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ክልል ከሲዳማ ክልልነት ጥያቄ መመለስ ጋር በተያያዘ ከፍተኛ መፈረካከስ እንደገጠመው ይታወቃል። ገና ከጅምሩ የህዝቡን ፍላጎት ሳይጠይቁ የወቅቱ የኢህአዴግ ሊቃን እነርሱ ደስ ባላቸው መንገድ ለአንዱ ክልል ሰጥተው ሌሎችን በመከልከላቸው ምክንያት ለማያባራ የራስ አስተዳደር ጥያቄ መዳረጉን ዶክተር ጸጋዬ አራርሳ ከጃኖ ቅማንት ሚዲያ ጋር በነበራቸው ቆይታ ገልጸዋል። ኢንፋክት ክልሎቹ ኦልሬዲ ተመስርተው ነው የቆዩት ህገ መንግስቱ በሽግግር ዘመን የነበሩት 14 ክልሎች ወደ 9 ተቀንሰው ነው የመጡት እንጂ እሱ ደግሞ በጣም በዘፈቀደ መንገድ የደቡብ ህዝቦችን ባንድ ላይ አጭቆ ማለት ነው። ቢያንስ ከነሱም ውስጥ ደግሞ ጎላጎላ ያሉት ከምባታ፣ ሀዲያ፣ ወላይታ፣ ሲዳማ እነዚህ ክልል ማለት ክልል ነበሩ በሀሳብ ደረጃ በሽግግር ጊዜ ግን ወዲያውኑ እነሱን በሚያሰባስብ መንገድ በሊቃኑ ነው የሁሉም ይደረገው ስልጣን ላይ ባሉ ሊቃን የነሱንም የነዛን ፓርቲኩለር ህዝቦችን ሊቃን ያሳተፈን የኦሮሞንም የሃዲያንም የምንም ማለት ነው። እነሱ ወሰኑ እና በዛ መስፈርት ነው ወሰኑ የክልልነት ጥያቄ እንዳያባራ የማያባራ ጥያቄ ሆኖ እንዲቀመጥ ነበር። በሕገ መንግስቱ የዞን መንግስት የሚባል ባይኖርም ለህዝቦች እኩል የሆነ የአስተዳደር እርከን ባለመስጠት የሚፈጠረውን ቅሬታ ለማርገብ በወቅቱ ባለስልጣናት የተፈጠረ ነው ያሉት ዶክተር ጸጋዬ አራርሳም በደቡብ ክልል የሲዳማ ህዝብ ክልልነት ከተፈቀደለት ወዲህ ሌሎች ተመሳሳይ ጥያቄ ያላቸው ህዝቦች ለማን ተፈቅዶ ለማን ይከለከላል በሚል ከፍተኛ ቅሬታ አንግበው ክልልነት ይገባናል እያሉ መሆናቸውን አብራርተዋል። እኩል ፓራሌል እንዲኖሩ ለማድረግ አሁን ሲዳማና ወላይታን አንድ ውስጥ ቀላቅለ ስታስቀምጥ በጣም ሂስቶሪክ የሆነ እንትን ስላላቸው ማን ከማን ያንሳል ነው። አሁን እኮ ሲዳማ ክልል ሲሆን በጣም ብዙ ቀውጢ የነበረው ወላይታ ክልል መብቱ ነው፣ ትክክል ነው፣ ክልል መሆን አለበት። አንዱም ይሄም ነው የጎንዮሽ ዶሚኖ ኢፌክት የኖረው ለዛ ነው ሁሉም በአንድ ጊዜ የክልልነት ጥያቄን ዋና ጉዳይ ያደረጉበት ምክንያት ማን ከማን ያንሳል ነው እኮ። ትክክል ነው። ኢንፋክት ከሌሎቹ ከኦሮሞ ከምናምን ማን ያንሳል? ብዙ ዘመን የሚሉት አሁን ሶማሌዎቹ ሲዳማዎቹም ትግራይ ክልል ነው፣ እኛም የኛ ህዝብም ከትግራይ እኩል ነው ስለዚህ ይላሉ። ይሄ ፍትሐዊ ነው? እኔ ምንም እንትን የለኝም። በአሁኑ ወቅት የፌዴራል መንግስት በህገ መንግስቱ መሰረት ክልልነት ለሚጠይቁ ህዝቦች መልስ ከመስጠት ይልቅ ህገ መንግስታዊም ሆነ ህጋዊ መሰረት የሌለው ክላስተር የሚባል የቅኝ ገዢዎችን አካሄድ ተጠቅሞ የደቡብ ህዝቦችን የክልልነት ጥያቄ ለማፈን ኢትዮጵያን ከብሔሮቿ ለማዳን በሚል የጨፍላቂ መርህ ሌላ ስህተት እየሰራ መሆኑን ዶክተር ጸጋዬ አራርሳ ተችተዋል። በአጭር ቋንቋ ለመግለጽ ክላስተር የሚባለው ህገ መንግስታዊ ህጋዊ መሰረት የለውም። ቅድም ሲል እንዳልኩት ዞን የሚለው የአስተዳደር መዋቅር ራሱ ህገ መንግስታዊ መሰረት የለውም። ክላስተር ቃል ነው። ያ ቃል ምን ማለት ነው? ስብስብ ነገር ማለት ነው። አንድን የሆነ ነገር የምታሰባስብበት ሳጥን ማለት ነው፣ ቦክስ። እና ምን ማለት ነው? የብሔሮቹን የራስ አስተዳደር መብት በዘፈቀደ የሆነ ቦክስ ውስጥ ማስቀመጥ ተጀምሯል ማለት ነው። ይሄ ደንበኛ የድሮም ቢሆን የቅኝ ገዢዎች የኢምፓየሮች አካሄድ ነው። አሁን ደግሞ የደቡብ ብሔር ውስጥ ያሉ ቡድኖች ብዙ ጥያቄ ስላመጡ ስላነሱ የክልልነት ጥያቄ ያንን የክልልነት ጥያቄ ለማፈን ለማስቀረት እንዲቻል አሁንም ከላይ ወደ ታች የሆነ የህዝብን ፍቃድ የሚያማክል አይደለም፣ ህዝቡ የሚጠይቀውን ጥያቄ አይደለም፣ ኢትዮጵያን ከብሔሮቿ ለመታደግ። ይሄ ነው እኮ የአብይ መንግስት ዋና አቋሙ ይሄ ነው። በአሁኑ ሰዓት የተለያዩ ህዝቦች በክላስተር ታጭቀው ክልልነት ቢሰጣቸውም የወላይታና ጉራጌ ህዝቦች ግን የክላስተር ክልልነትን አጥብቀው በመቃወም
ራሳችንን ችለን የምንተዳደርበት ክልል ይሰጠን በሚል ከፍተኛ እንቅስቃሴዎችን እያደረጉ ይገኛሉ። የኢትዮጵያን ሕዝቦች እኩልነት አምነው የማይቀበሉት የአማራ ሊቃን ከቅርብ ጊዜ ወዲህ ለጉራጌ ክልልነት ጥያቄ መንግስት መልስ ካልሰጠ ሙተን እንገኛለን አይነት ዘመቻ እያካሄዱ መሆናቸው ታውቋል። እነዚህ የአማራ ሊቃን የጉራጌን ሕዝብ የክልልነት ጥያቄ ከወላይታው አስበልጠው የሚያስጮሁበት አካሄድ ከሚከተሉት ጤና የጎደለው የጨፍላቂነት ፖለቲካ የመነጨ እንጂ የህዝቦች እኩልነት ወይም ነጻነት ገዷቸው አይደለም የሚሉ ምሁራን የአማራ ሊቃን ለምንድን ነው የወላይታን የክልልነት ጥያቄ የማይደግፉት ሲሉ ጠይቀዋል። ውድ አድማጮቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ከቀሬ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።